With Delus YouTube Tamil Kachu, Chinkam Basalam Matachu, La Channel Achina, Disco Honachu, like, share, subscribe, Maragan Dairasu, and Namasakan and learn. Robin Abatu, Yegana Kamishama de Brindagabu, Robi Tilukun Yegana Zashayona, Pafatarism, and Dethanam Royal. Catalo, Abaji, Yen and Nixablu, Abatu Nitaikoa. አባቲዩ ልጅ $300 ነው የሚለው በጣም ውድ ነው ይሄም ኤግዛክት አንችልም ካለው በኋላ ወደ ትንሽ አይገና ዘፍ ይዞርና እቺን አያት ደስ ትላለሽ ለምን እቺን አናረጋት ይላል ሮቢም ድምጹን ከፍ አድርጎ ምን ይያልከ ነው አባዬ እቺማ በጭራሻቱን ምን እንደምታከላታየም እንዴ ይላል አስከትሎም እንደባለፈው መጥልክ ዛፍ ነው መፈልገው ብሎ ይመልስለታል አባቲዩ አቃለው ልጅ ግን እንደምታቀው ነገራቶች በዚያ አመት ከባድ ሆነዋል በዛ ላይ ደግሞ ብዙ ልጆች እኮ ምንም አይነት ዛፋ ያገኙ እናንተ ይሄን በማግኘት በጣም እድለኛ ነገር አስረዳዋል ሮቢም የምን እድለኝነት ነው የምትለኝ ይሄ እኮ የዓለማችን አስቀያሚ የገና ዛፍ ነው እንዴት ይሄን ትገዛልኛለህ ብሎ ቀድሞ ትሄድና ላይቶች ያሉበት ቦታ ይደርሳሉ ሮቢም እነዚህ በጣም ያምራሉ ይልና ትላልቆቹን ካርቶኖች መሰብሰብ ይጀምራል ከዛ አባትየውም ቆይ ልጄ እነሱ እኮ $40 ነው የሚሉት ይሄን ያህል ብር ለላይት ማውጣት አንችልም ይለውና እነዚህን አያያቸው $10 ብቻ ናቸው እነዚህን እንመስላለን ይለዋል ከዛም አንዱን ትንሽ የካርቶን ወደ ካሜራ አስገባዋል ሮቢም በቁጣ መንፈስ በጣም ነው የሚያስጠሉት ትልቁና መፈልገው ብሎ ይናገራል አባቲዮም አቃለው ልጅ ነገር ግን በጣም ከባድ አመት ነው ያሳለፈን ያለነው ገንዘብም ስለማይበቃን ነው ብሎ ያስረዳዋል ሮቢም ተስፋ በመቁረጥ ስሜት በቃ እኔ ምንም የምፈልገው ነገር አላገኘም ማለት ነው ብሎ ይናገራል አባቲዮም ልጅ ምንም አይነት ላይት የሌላቸው በጣም ብዙ ሰዎች እንዳሉ ታውቃለህ ግን አይደል አመስጋኙን እንጂ ብሎ ምላሽ ይሰጣዋል ሮቢም በመበሳጨት በቃ እንደዚህ አትበለኛልኩ የሌሎች ሰዎች አለመኖር የኔ ጉዳይ አይደለም ይልና በቃ እኔ ዳይፎን እንግዛልኝ ይለዋል ከዛ ስልክ ቤት ሲሄዱ ሻጫ የቀሩኝ ሁለት አይነት ስልኮች ብቻ ናቸው iPhone 12 mini እና 12 Pro Max የትኛው ይሆንልህ ብላ ሮቢን ተጠይቀዋለች ሮቢም በደስታ ስሜት Pro Max ይሆንልኝ ብሎ ይመልስላታል ከዛ አባትየው የዋጋቸው ልዩነት ምን ያህል ነው ብሎ ሻጫን ይጠይቃታል እሷ mini 700 Pro Max ደግሞ $1100 ካለችው በኋላ እውነት ለመናገር ግን ሁለቱም አሪፍ ስልኮች ናቸው ብላ ትቀጥላለች አባቲዮም ብዙ ያጋሪ ዩነትን ያላቸው ልጅ ለምን ምን ይሆን አትስደም ብሎ ይጠይቃዋል ሮቢም ምን ማለት ነው አባቴ በጭራሽ አይሆንም ይለዋል አባቲዮም ይቅርታ ልጅ ምንም ስለማይረክስ እሱን ነው መግዛት የምንችለው በዛ ላይ ደግሞ አዲስ ስልክ ነው ምንም ችግር የለውም ይለዋል ወደ ሻጫ ዞሮም ምንዩን እንወስዳለን ይላታል ሮቢም ምንዩን አልፈልግም ፕሮ ማክሱን ነው የምፈልገው ብሎ በጩኸት ይናገራል አባቲዮም ልጅ ለበዓል ምንም የማያገኙ ብዙ ሰዎች አሉ አመስጋኝ ሁን እንጂ ይለዋል ሮቢም እኔ ስለሌላ ሰዎች ምንም ማያገባኝም ካለው በኋላ መጀመሪያ አስቀያሚ ዛፍ ገዛህልን ከዛ ርካሽ ላይት ገዛህ አሁን ደግሞ ስጦታ ብለህ የማይሆን አይፎን ልገዛልኝ ነው እንዴ ይለውና ገናዬን ስላበላሸህብኝ አመሰግናለሁ በጣም መጥፎ አባት ነህ ብሎት መንገድ ይጀምራል አባቲዮም ቆይ ልጅ የት እየሄድክ ነው ብሎ ይጠይቀዋል ሮቢም በቃ ተወኝ እዚህ መቆየት አልፈልግም ብሎት ይወጣል ውጪ ላይም አንድ የጎዳና ተዳዳሪ አባት ለልጁ ስጦታ ሲሰጥ ይመለከታል አባቲዮ ለልጁ የሰጠው በጣም ትንሽ የገና ዛፍ ነበር ልጁም የገና ዛፍ አመጣህልኝ ይለዋል አባቲዮም አዎ ልጅ ከቆሻሻ ውስጥ ነው ያገኘሁት ከዚህ የተሻለ ማግኘት አልቻልኩም ቢሆንልኝ እውነተኛ ዛፍና ላይትም መግዛት ነበረብኝ እንደዛ ግን ማረግ አልቻልኩም ይቅርታ ልጅ ይለዋል ልጁም ተው እንጂ አባቴ በጣም ምርጥ እኮ ነው በጣም ነው ደልኩት ይለውና በዛ ላይ ደግሞ ብዙ ልጆች እኮ ምንም አይነት ዛፍ አያገኙም ብሎ ይነግረዋል ከዛ አባትየው የሆነ ስጦታ አለኝ ብሎ ከቦርሳ ውስጥ በጋዜጣ የታሸገ ጋ ይሰጠውና በጣም እንደምትፈልገው ስላወቅ እየቆጠብኩ ነበር አቅሜ ይቻለውን አምጥቼልሃለሁ ይለው ልጁም ጋዜጣውን ይከፍተውና የድሮ አይፎን ሲል አባትየውም እንባ እየተናነቀው አዎ ልጅ የድሮና ስክሪኑ የተሰባበረ ነው ላትወደው ትችላለህ ይቅርታ ልጅ ይለዋል ልጁም አረ አባቴ ምን እያልክ ነው በጣም ነው የወደድኩት በዛ ላይ ደግሞ ምንም አይነት ስጦታ የማያገኙ ብዙ ልጆች አሉ እኮ ብሎ ይነግረዋል አባቲዮም እያለቀሰ በጣም መጥፎ አባት ነኝ ገናን ጎዳና ላይ እንድታከብር አደረግኩ ይለዋል ልጁም ተው እንጂ አባቴ እንደዚህ አትበል ከአንተ ጋር ማሳለፉ ብቻ ደስተኛ ያደርገኛል ይለዋል አባቲዮም መልካም ልደት ይለውና ይተቃቀፋሉ
ሮቢ ምን ሁሉ ካየ በኋላ አባቱ ጋር ሄዳል። አባቱም ሮቢ የጠፈ በጣም ጭንቀኝ ነበር ይለዋል። ሮቢ ይቅርታ አባቴ ጥዬህ ሄዳል ነበርብኝም ብሎ ዞር ሲል ትልቁን ዛፍ ያየውና ትልቁን ዛፍ ገዛህ እንዴ ብሎ ይጠይቀዋል። አባትየውም አዎ ልጄ የፈለከውንም ላይት ገዝቼልሃለሁ ብሎ ይሰጠዋል። ሮቢም እውነትህን ነው አባቴ ብሎ ሳይጨርስ በተጨማሪም አይፎን 12 ፕሮ ማክሱን እንደገዛለት ይነግረውና መልካም ገና ብሎ ስልኩን ይሰጠዋል። ሮቢም በደስታ ስሜት በጣም ነው የማመሰግነው ካለው በኋላ ግን አባቴ እንዴት ይህን ሁሉ መግዛት ቻልክ ብሎ ይጠይቀዋል። አባትየውም አዎ ልጄ በቂ ብር አልነበረኝምና ከጓደኞቼ ተበድሬ ነው የገዛብልህ ይለዋል። ሮቢም ለእኔ ብለህ ነው እንደዚህ ያረከው ይለውና ችግር የለውም ምን ይበቃኛል ብሎ ስልኩን ይመልስለታል። በማስከተልም ላይቱን ይመልስለትና ረከስ ያለው ላይትና ትንሿ ዛፍ በቂ ናቸው ብሎ ይነግረዋል። አባትየው ምን እያልክ ነው ልጄ በጣም ትፈልጋቸው አልነበር እንዴ ብሎ ይጠይቀዋል። ሮቢም አዎ ነገር ግን ዛሬ ወሳኝ ትምህርት ወስጃለሁ እናም ስላሉኝ ነገሮች አመስጋኝ መሆን እንዳለብኝ ተረድቻለሁ ይለውና እንዳንተ አይነት አባት ስላለኝ በጣም እድለኛ ነኝ እና አባቴ በጣም እወድሃለሁ ይለዋል። አባትየውም ይህን አልጠበቅኩም ነበር ካለው በኋላ እኔም እወድሃለሁ ይለውና ይተቃቀፋሉ። ከዛ አባትየውም የገዛኋቸውን እቃዎች ምን ላረጋቸው ነው ታዲያ ብሎ ይጠይቀዋል። ሮቢም እኔ ከዚህ በፊት በነበሩኝ ነገሮች በጣም ደስተኛ ስለሆን እነሱን መለወጥ እንችላለን ብሎ ይነግረውና እየተሳሳቁ ወደ ውጪ ይወጣሉ። እቃዎቹን ቀይረው እየመጡ እያለ ሮቢ የጎዳና ተዳዳሪውንና ልጁን ያያቸዋል። ከዛም አባቴ ከእኛ ጋር የገናን በዓል እንዲያሳልፉ ሁለት ሰዎችን ብጋብዝ ቅር ይልሃል ወይ ብሎ ይጠይቀዋል። አባትየውም ችግር የለውም ግን እነማን ናቸው ብሎ ይጠይቀዋል። ሮቢም ፊቱን በማዞር ወደ ጎዳና ተዳዳሪዎቹ ይጠቁመዋል። አባትየውም ጭንቅላቱን በመነቅነቅ እሽታውን ይገልጽለታል። ሮቢና አባቱም ጎዳና ተዳዳሪዎቹ ጋር ይሄዱና ሊያናግሯቸው ሲሉ አባትየው የጎዳና ተዳዳሪ ምን ልርዳችሁ ብሎ ይጠይቃቸዋል። ሮቢም እኔና አባቴ ገናን ከእኛ ጋር እንድታሳልፉ ፈልገን ነበር ብሎ ይላቸዋል። አባትየው የጎዳና ተዳዳሪም በጣም አመሰግናለሁ ግን ይህ ለእኛ በጣም ብዙ ነው አመሰግናለሁ ይላቸዋል። የሮቢ አባትም እባካችሁ ማንም ሰው የገናን በዓል በጎዳና ላይ ማሳለፍ አይገባውም እና ሁለታችሁም ከኛ ጋር ብታሳልፉ ደስ ይለናል ብሎ ይመልስለታል። የጎዳና ተዳዳሪውም ወደ ልጁ ይዞርና ልጄ ምን ይመስልሃል ብሎ ይጠይቀዋል። ልጁም አንተ ደስ እንዳለህ አባቴ እኔ በማንኛውም ነገር ደስተኛ ነኝ ይለዋል። አባትየውም ወደ ሮቢና አባቱ ዞሮ እሺ በቃ እንሄድ ይላቸውና ለመሄድ ይነሳሉ። አባትየው የጎዳና ተዳዳሪም የምር ቃላት ያጥሩኛል በጣም ነው የማመሰግነው ሲላቸው ሮቢም ምንም ማለት አይደለም ይላቸዋል። በመቀጠልም መልካም ገና ከተባባሉ በኋላ ሮቢም እሺ በቃ እንሄድ ቤት ራት እየጠበቀን ነው ይላቸውና አራቱም አብረው ይሄዳሉ። ሁሌም ቢሆን ስላለን ነገር አመስጋኝ እንሁን የዛሬው መልእክታችን ነው። በሌላ አስተማሪና ቁም ነገር አዘል ቪዲዮ እስክንገናኝ ቸር ሰንብቱ።